ሰራዊታችን ምን እያደረገ ነው የሚል ጥያቄ የተነሳው፣ ይህ ምክር ቤት በደንብ እንደሚያውቀው የመከላከያ ሰራዊት በሰፈር ውስጥ አንድ ሌባ ቦርሳ ይዞ ሲሮጥ ለምን ቦርሳ አላስጣልክም ተብሎ የሚጠየቅ አይደለም፣ ስራው አይደለም። ይሄ በህገ መንግስት ለመከላከያ ሰራዊት የተሰጠው ስልጣን የኢትዮጵያ ሉዓላዊነት ሊዳፈር የሚመጣ ኃይል ካለ መከላከል ወይም አለመከላከል ላይ ያጠነጠነ ነው። ባለፉት ዓመታት ኢትዮጵያን ለመውረር ለመድፈር ሞክሮ መከላከያው ሰንፎ ያሳለፈበት ጊዜ የለም እንደምታውቁት። ዋናው ከሱ የምንፈልገው ተግባሩ ይሄ ነው። ሁለተኛው ክልሎች በክልላቸው ውስጥ ሰላም ማረጋገጥ በሰው ሰራሽ ወይም በተፈጥሮ ምክንያት ሲቸገሩ ከአቅማችን በላይ የሆነ ነገር ገጥሞናልና የፌዴራል የጸጥታ ኃይል ያግዘን ሲሉ መግባት ነው። ባለፉት ወራት በሁሉም ክልሎች ጥያቄ ሲቀርብለት መከላከያ ገብቶ የህይወት መስዋዕትነትም ጭምር ከፍሎ ማረጋጋት ችሏል። በወለጋ የሆነው ይሄ ነው። በቦረና የሆነው በተለያየ ስፍራ የሆነው ይሄው ነው። አሁን ያለው ሁኔታ መከላከያን የሚያክል ተቋም በአንድ ዓመት ውስጥ አጠቃላይ ሪፎርሙን ጨርሶ የሚወለድ ተቋም አይደለም። ኢትዮጵያ ውስጥ ካሉ ተቋማት ግን በቀደም የመቶ ቀን ግምገማችን ስናደርግም እንዳየ ነው ምርጥ ስራ ከሰሩ ተቋማት ውስጥ አንዱ መከላከያ ነው። በተዋጽኦ፣ በአሰራር፣ በአደረጃጀት በብዙ መልኩ ከዚያ በኋላ በተሰጠው ሚሽንም በሀገር ውስጥም በውጭም በሰጠነው ሚሽን ህይወቱን እየገበረ የዚችን ሀገር ሰላም ለማረጋገጥ እየሰራ ይገኛል። ዋናው ተግባር የሚሆነው ክልሎች በዓለም አቀፍ ስታንዳርድ መሰረት ሁሉም ሀገር ስታንዳርድ አለ፣ ለስንት ሺህ ህዝብ ስንት ፖሊስ እንደሚያስፈልግ ኬንያም ታውቃለች፣ ጋናም ታውቃለች፣ ቻይናም ታውቃለች። ያን ተከትሎ ከህዝባቸው ጋር ሆነው ሰላም ማረጋገጥ አለባቸው። በየቀበሌው በየወረዳ የሚፈጠረው የሰላም ችግር በቀጥታ ከሀገር መከላከያና ከፌዴራል መንግስት ጋር የሚያያዝ አይደለም። ክልሎች ይሄን ማድረግ ኃላፊነታቸው ነው። ይሄን ማድረግ እንዲችሉ ሁላችሁም እንደምታውቁት የፌዴራል መንግስት ከፍተኛ የሆነ ድጎማ ያደርግላቸዋል። በተለይ በዚህ ዓመት ከመቼውም ጊዜ በላይ ከፍተኛ የሆነ የበጀት ድጎማ ተደርጎላቸዋል፣ ራሳቸውን አጠናክረው ሰላማቸውን ማረጋገጥ እንዲችሉ። ያን ማድረግ ከሁሉም ክልል የሚጠበቅ ሲሆን መከላከያ ከአቅም በላይ ሆኖ በተጠየቀበት አስተማማኝ የሆነ ስራ እየሰራ መሆኑን በወለጋ አሁን ያለው ሁኔታ አንድ አመላካች ነው። ወለጋ ውስጥ የክልሉ መንግስት ሰላም ለማረጋገጥ ጥረት ባደረገባቸው ጊዜዎች መከላከያ ምንም አይነት ስራ አልሰራም። እዚህ አካባቢ የክልሉ መንግስት በእነዚህ ወረዳዎች፣ በእነዚህ ዞኖች ከአቅም በላይ ችግር ገጥሞኛል፣ የፌዴራል መንግስት ገብቶ ያስተካክል ሲል መከላከያ ሁለት ሳምንት አልፈጀበትም ምዕራብ ወለጋን ሙሉ በሙሉ ንጹህ አድርጎ የመንግስት እንቅስቃሴዎች እንዲካሄድ ለማድረግ ሁለት ወር አልፈጀበትም። ለዚህ ሊመሰገን ሊከበር እንጂ ሊወቀስ አይገባውም። በአጠቃላይ ከዚህ ጋር የሚያያዘው ሀሳብ የለውጥ ጉዟችን ማዳን እንጂ ማከም አይደለም። ለማዳን መርፌ የሚያስፈልግበት ጊዜ መርፌ፣ ታብሌት የሚያስፈልግበት ጊዜ ታብሌት፣ ማረፍ የሚያስፈልግበት ጊዜ ማረፍ ይፈልጋል። ማዳን የጀመርነውን መድኃኒት መሀል ላይ ካቋረጥን በሽታ እንደሚያገረሸ ሁሉ ሐኪም ቤት ስለሄድን ፈውስ አይገኝም፣ መድኃኒት ስለጀመርን ፈውስ አይገኝም። የተሟላ መዳን እንዲረጋገጥ ሙሉ በሙሉ ሐኪም ያዛቸውን ጊዜውን፣ ሰዓቱን፣ ህጉን ጠብቆ መጠቀም ስለሚያስፈልግ ለማከም ኪውር ለማድረግ የሚፈልገውን ጊዜ ሁላችንም መገንዘብ ያስፈልጋል። በሁሉም የፖለቲካ እሳቤ ውስጥ የሚሳተፉ ኃይሎች አሁን የሚያስፈልገን እውነትና የሀሳብ ልዕልና ነው። ሻጥር ኮንስፓይረሲ፣ ይሄ የዛሬ 30-40 ዓመት የነበረው የፖለቲካ ስርዓት አሁን አንፈልገውም። ራሱ የከሰረ ሀሳብ ነው። እንደ ከሰረ ተቀብሮ መቅረት አለበት። አሁን ኢትዮጵያ የሚያስፈልጋት ሰላምና እውነት ነው፣ የሀሳብ ልዕልና ነው። በሀሳብ ንግግር በእውነት ላይ ቤዝ የሆነ ነገር መፍጠር ነው። ያም ማድረግ ካልቻል ጠንካራ ዴሞክራሲ መገንባት አንችልም። ዴሞክራሲ በዓለም ላይ ሀሳቡ ከተጀመረ 2500 ዓመት ገደማ ፈጅቷል። በ2500 ዓመት ገደማ ጉዞ ውስጥ አንድም ሀገር የተሟላ ዴሞክራሲ ያረጋገጠ የለም። ከግሪኮች ጀምሮ እስከ ዛሬ ድረስ ዴሞክራሲ ይባላል። በዓለም ላይ በዴሞክራሲ የማይምል የማይገዘት ባይኖርም ዴሞክራሲን በተሟላ መንገድ ማረጋገጥ የቻለ የለም። በእኛ ሀገር እንኳን
በገዳ ስርዓት ከ570 ዓመት በላይ ኮንቲኒየስሊ ዲሞክራሲን የሚያረጋግጥ ልምምድ ያለ ቢሆንም ወደ ዲሞክራሲ መካከል መድረስ አልቻለም። ይሄ ጉዞ አድካሚና ረጅም ጊዜ የሚወስድ መሆኑን ማወቅ፣ ህዝቡም ፓርቲዎች ወጣ ገባ ካለ ጨዋታ ወጥተው ወደ ሰለጠነ ፖለቲካ እንዲመለሱ ማስተማር፣ መገሰጽ ከሁሉም ሰው ይጠበቃል። የህግ የበላይነት ጉዳይ ለድርድር የሚበቃ ነገር አይደለም። ህግ የመጨረሻው የድርድር አካል ነው። የኢትዮጵያ መንግስት፣ የኢትዮጵያ አስፈጻሚ አካል መደራደር የሚችለው በህገ መንግስት እና እናንተ ባወጣችሁት አዋጅ ስር እንጂ ከአዋጅ በላይ ሆኖ ድርድር ማካሄድ አይችልም። የመጨረሻው የድርድር ማሰሪያ ህግ ነው። ህግን ካላከበርን በጋራ መጓዝ ስለሚያስቸግር ሁሉም ከዚህ ጉዳይ ተምሮ መስመር መያዝ ያለበት ይመስለኛል። እነዚህ